ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? አቶ ጆር መሐመድን ጨምሮ 8 ተጠርጣሪዎች ላይ የአቃቤ ሕግ የቅድመ ምርመራ መስክሮችን ለመስማት ዛሬ ቀጠሮ ያዘ ቢሆንም አቶ ጆር እንደታመሙ ለፍርድ ቤቱም አቤቱታ አቅርበዋል። አቶ ጆር በዛሬው ችሎት በአግባቡ ችሎቱን የሚከታተሉበት ሁኔታ ሳይፈጠር ቀርቷል። በፍርድ ቤቱም የችሎቱ ሂደት ወጣ ገባ ማለታቸው የችሎቱን ሂደት ረብሽዋል። ይህም ከጤንነታቸው ጋር የተያዘ ነው ተብሏል። አቶ ጆር ስለ ጤንነታቸው ሁኔታ ከባለቤታቸውና ከልጃቸው ስለሚገናኙበት አማራጭ ይሰጠኝ ስላሉት ሕክምና የምናጋራችሁ መረጃ አለ። በሌላ ተያያዥ ዜና አቶ ልደቱ አያሌው በዛሬው ዕለት ለሶስተኛ ጊዜ ችሎት ቀርበዋል። በዚህም ችሎት በእጃቸው ስለተገኘው ሁለተኛ ሽጉጥ ጉዳይ ብሔራዊ መረጃ ደህንነት አገልግሎት የማውቀው ነገር የለም ብሏል። እሳቸውም ለዚህ ብሔራዊ ደህንነት አገልግሎት ደብዳቤ የቃል ምላሻቸውን ሰጥቷል። ከዚህ ውጪም በአፍና ፍንጫዪ ደም እየመጣ ነው፣ ውጪ ሂጅ ልታከመን ብሏል። ለዚህም ችሎቱ የሰጠውን ምላሽና ሌሎች ተያያዥ ጉዳዮችን በተጨማሪነት ወደ እናንተ እናደርሳለን። ተከታተሉን። በቅድሚያም ከአቶ ጆር የችሎት መረጃን ጀምር። አቶ ጆር መሐመድን ጨምሮ 8 ተጠርጣሪዎች ላይ የአቃቤ ሕግ የቅድመ ምርመራ መስክሮችን ለመስማት ዛሬ ቀጠሮ ያዘ ቢሆንም አቶ ጆር መሐመድ አሞኛል ብለው በችሎቱም በተደጋጋሚ መውጣትና መግባት የመስክር ሂደቱን ስለሚያስተጓጉል በሚል ፍርድ ቤቱም ተለዋጭ ቀጠሮ ሰጥቷል። አቶ ጆር እንደታመሙ ለፍርድ ቤቱም አቤቱታ አቅርበው ንፋስ ለማግኘት ከችሎት ወጥተው የነበረ ሲሆን አቃቤ ሕግ የመስክሮቹን ጭብጥ እያስመዘገበ ባለበት በድጋሚ ወደ ችሎቱ ገብቷል። ይህ ወጣ ገባ ሁኔታ የአቃቤ ሕግ የመስክር ሂደቱን ያስተጓጉላል ያለው ፍርድ ቤቱም ለነሐሴ 14 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፌደራል ፖሊስ የማረፊያ ቤት ምክትል ዳይሬክተር ኮማንደር የኔነሽ ገብረ እግዚአብሔርም ቀርበው የተጠርጣሪዎችን የአያያዝ ሁኔታ መስተካከሉንና 5 ተጠርጣሪዎች ኮቪድ-19 እንደተገኘባቸው የሚገልጽ የሕክምና ማስረጃ አቅርበው ማብራሪያም ሰጥቷል። አቶ ጆር መሐመድ ልጄንና ባለቤቴን በቪዲዮ ኮንፈረንስ ላገኛቸው እንዲሁም ከጤንነታቸው ጋር በተያዘም የግል ሐኪሜ እንዲያኝ ይፈቀድልኝ ብለው አቤቱታ አቅርበዋል። ፍርድ ቤቱም የጤናቸው ሁኔታ ባለው የሕክምና አሰጣጥ ሕክምና እንዲያገኙ እንዲደረግና ወጪውን ሸፍነው ከልጃቸውና ከባለቤታቸው ጋር በቪዲዮ ኮንፈረንስ እንዲገናኙ እንዲመቻችላቸው እንዲሁም የጤናቸው ሁኔታ ታይቶ ተገቢው ክትትልና ድጋፍ እንዲደረግላቸው አዟል። ፖሊስም የሁሉንም ተጠርጣሪዎች የኮቪድ-19 የምርመራ ውጤት በቀጣይ ቀጠሮ እንዲያቀርብ ትዕዛዝ ሰጥቷል። ከዚህ ባለፈም የተጠርጣሪ ጠበቆች ከደንበኞቻችን ጋር ለመገናኘት ስንሄድ ሚስጥራዊነቱም የተጠበቀ ቦታ እንድንገናኝ ይፈቀድልን በሚል አቤቱታ አቅርበው ፍርድ ቤቱም ተጠርጣሪዎችና ጠበቆች ሚስጥራዊነቱ በተጠበቀ ቦታ እንዲገናኙ አዟል። በተያያዘም አቶ በቀለ ገርባም በቅድመ ምርመራ ሂደት ማለፍ የለብንም በሚል ያቀረቡትን አቤቱታም ፍርድ ቤቱም ውድቅ አድርጎታል። በዚህ መሰረት የአቃቤ ሕግ ምስክሮችን ለመስማትም ለነሐሴ 14 ቀን 2012 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ሌላኛው መረጃችን የአቶ ልደቱን የፍርድ ቤት ውሎ ይመለከታል። አቶ ልደቱ አያሌው ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርቧል። በዛሬው ዕለት በምስራቅ ሸዋ ዞን ቢሾፍቱ ከተማ ባስቻለው ችሎት ለሶስተኛ ቀን ፍርድ ቤት የቀረቡት አቶ ልደቱ አያሌው ፖሊስ እሳቸው በተጠረጠሩበት ዙሪያ አሉኝ ያላቸውን ማስረጃዎች ለችሎቱ አቅርቧል። አቶ ልደቱም ምላሽ ሰጥቷል። በችሎቱ ከተነሱት ጉዳዮች መካከል አንደኛው ከዚህ ቀደም በእጃቸው ከተገኙት 2 ሽጉጦች ጋር የተያያዘ ነው። ሽጉጦቹን አስመልክቶ አቶ ልደቱም ከዚህ ቀደም ለፍርድ ቤት የሰጧቸው ምላሾች እንደነበሩም የሚታወቅ ነው። አቶ ልደቱ ሁለቱንም ሽጉጦች አምነው አንደኛው ሽጉጥ ከደህንነት ቢሮ የዛሬ 14 ዓመት የተሰጣቸው መሆኑን ገልጸውም ነበር። አቶ ልደቱ አያሌው ከዚህ ቀደም በነበረው ሁለተኛ ችሎት ላይ ለሁለተኛ ጊዜ መርማሪ ፖሊስ በተሰጠው ተጨማሪ 14 ቀናት ያከናወናቸውን የምርመራ ስራዎች ለችሎቱ በዝርዝር አስረድቶ ነበር። ፖሊስ በዚሁ የምርመራ ሪፖርቱ በአቶ ልደቱ ላይ 3 የፎረንሲክ ምርመራዎችን እያካሄደ መሆኑን አስረድቶ ነበር። እነዚህም በእሳቸው እጅ መገኘታቸውን የገለጻቸውን የሁለቱን ሽጉጦች ጉዳይ እንደዚሁም የኤሌክትሮኒክስ መሳሪያዎችና የተላላኳቸውን የኤሌክትሮኒክስ መልእክቶችን የሚመለከት ነው። አቶ ልደቱም መስከረም ሽብሮ የተባሉ ተከላካይ ጠበቃም መንግስት አቁሞላቸዋል። አቶ ልደቱም ከዚህ ቀደም የልብ ህመምተኛ መሆናቸውን በመግለጽ ለፍርድ ቤቱም ማስረጃ የሚያቀርቡ መሆኑን ገልጸው ነበር። በዚህም መሰረት ከሜሪላንድ እንደዚሁም ከላንድማርክ ሆስፒታሎች ያሏቸውን የህክምና ማስረጃዎች ለፍርድ ቤቱ አቅርበዋል። በእነዚህም የህክምና ማስረጃዎች መሰረት አቶ ልደቱም የልብ ህመም እንደዚሁም የአስም ህመም ተጠቂ መሆናቸውን አሳውቀዋል። መርማሪ ፖሊስ ቀደም ባለው ቀነቀጠሮም የተሰጠውን የ7 ቀን ጊዜ ተጠቅሞ የሰበሰበውን መረጃ ለችሎቱ አቅርቧል። በዚህም በተለይ ከአቶ ልደቱ የእጅ ስልክ ጋር በተያዘም ፖሊስ የፎረንሲክ ምርመራ እያደረገ መሆኑን አመልክቶ ውጤቱንም እየተጠባበቀ መሆኑን ለችሎቱ አስረድቷል። ፖሊስ ይህንኑም የፎረንሲክ ምርመራውን ለማከናወን ችሎቱን ተጨማሪ የምርመራ ጊዜ እንዲፈቀድለት ጠይቋል። ሆኖም አቶ ልደቱ ይህንን የፖሊስን ተጨማሪ የምርመራ ጊዜ በጥብቅ ተቃውመዋል። ፍርድ ቤቱም ከዚህ ቀደም ለፖሊስ ለመጨረሻ ጊዜ ብሎ ነበር ተጨማሪ የምርመራ ጊዜን የፈቀደው። ሆኖም አሁንም ተጨማሪ የምርመራ ጊዜ ተጠይቋል። በዚህ አካሄድም ምርመራው
በአግባቡ እየተከናወነም አይደለም ሲሉም ለችሎቱም አስረድቷል። ከዚህም በተጨማሪም አቶ ልደቱም የጤንነቴን ሁኔታም ፖሊስ ግምት ውስጥ ሊያስገባልኝ ይገባል፣ ለኮሮና ቫይረስ ተጋላጭ ነኝ፣ ለዚህም ማሳያ የሚሆነው ያቀረብኳቸው የልብና የአስም ህመም ተጠቂነቴ ነው። ፍርድ ቤቱም ይህንን ማስረጃ ይልኝ፣ ልቤ በአርቲፊሻል መሳሪያ ተደግፎ ነው እየሰራ ያለው፣ በአፍና በአፍንጫዪ ደም እየታየ ነው። ይህ ብቻም ሳይሆን ወደ ፖሊስ ጣቢያ የሚመጡ የተለያዩ ተጠርጣሪዎች ሳይቀሩ ማስክ ሳያደርጉ ነው እስረኞችን የሚቀላቀሉት። በመሆኑም አሁን ያለውበት ሁኔታ በተለይ ከኮቪድ ጋር በተያዘ አደጋ ላይ ነው ያለሁት። በመሆኑም ዋስትና ይፈቀድልኝ፣ ወደ ውጭ ሀገርም ሄጄ ልታከም በማለት ለችሎቱም አስረድተዋል። አቶ ልደቱም በዚህ ዙሪያ ያላቸውን ስጋትና ተቃውሞም ለችሎቱ ከገለጹ በኋላ ቀጣዩ የፖሊስ የምርመራ ማብራሪያም ትኩረቱን ያደረገው በአቶ ልደቱ እጅ ተገኙ ስለተባሉት ሁለት ሽጉጦች ነው። ከዚህ ቀደም በነበረው የፍርድ ቤቱ ሁለተኛ የችሎት ውሎ ፖሊስ በአቶ ልደቱ እጅ ተገኝቷል ስለተባሉት ሁለት ሽጉጦች ጉዳይ ለፍርድ ቤቱ ያቀረበበት ሁኔታ ነበር። በዚህም በችሎቱ ላይ ካነጋገሩት ጉዳዮች መካከል አንደኛው በአቶ ልደቱ እጅ ተገኙ ስለተባሉት ሁለት ሽጉጦች ጉዳይ ነው። አቶ ልደቱ በጊዜውም የሁለቱን ሽጉጦች ጉዳይ ለችሎቱ ዘርዘር ያለ ማብራሪያ መስጠታቸው ይታወሳል። አንደኛውን ሽጉጥ ከ1997 ዓ.ም ሀገራዊ ምርጫ በኋላ ማለትም በ1998 ዓ.ም የህዝብ ተወካዮች ምክር ቤት አባል ከሆኑ በኋላ በተደጋጋሚ ማስፈራሪያ ይደርስባቸው የነበረ መሆኑን አቶ ልደቱም ለችሎቱ ማስረዳታቸውም እንዲሁ የሚታወስ ነው። ከዚሁ ጋር በተያዘም ለደህንነታቸውም ሲባልና የተፈጠረውም ችግር እስኪያልፍ ድረስም እንዲመልሱም የሚደረጉ መሆናቸው በጊዜው በመንግስት በኩል ተገልጾላቸው ሽጉጡም ከብሔራዊ መረጃና ደህንነት ተቋም በጊዜው የተሰጣቸው መሆኑን አቶ ልደቱም ለችሎቱም ተናግረውም ነበር። ከዚህ ውጪም አቶ ልደቱም ስለ ሁለተኛው ሽጉጥ ምንጭና ባለቤትነትና ፈቃድ ጉዳይም ለችሎቱም ማብራሪያ እንደሰጡም የሚታወስ ነው። አቶ ልደቱም በዚሁ ማብራሪያቸው ሽጉጡ በ1991 ዓ.ም ከአዲስ አበባ ፖሊስ ኮሚሽን ፍቃድ የወጣበት መሆኑን አስረድቷል። የሽጉጡ ምንጭም ኮላጅ አባታቸው ቦርስ የተገኘ መሆኑንም በተጨማሪነት ለችሎቱ አስረድቷል። አቶ ልደቱም በ1998 ዓ.ም በእጃቸው የገባውን ሽጉጥ በተመለከተም እስከዛሬም ድረስ በእጃቸው ሲገኝ ለምን ፈቃድ እንዳላወጡለት ግን ግልጽ አይደለም። ከዚህም በተጨማሪ የ1997ቱን የምርጫ ግርግር ተከትሎ በ1997 ዓ.ም ፓርላማ ከገቡ በኋላ የደህንነት ስጋት ውስጥ ገብተው ሽጉጡን ከመንግስት ካገኙ በኋላ የደህንነት ስጋታቸው እስከ ምን ያህል ጊዜም እንደዘለቀም የታወቀ ነገር የለም። ፈቃድ ያለውን የአባታቸውን ሽጉጥ ካገኙ በኋላም ስለ ሁለተኛው ሽጉጥ አስፈላጊነትም በዝርዝር የተብራራ መረጃ የለም። ከሁለቱ ሽጉጥ አንደኛው አቶ ልደቱም በ1998 ዓ.ም ከብሔራዊ መረጃ ደህንነት አገልግሎት በህጋዊ መልኩ የተሰጣቸው መሆኑን ያስረዱበት ሁኔታ ነበር። የዚሁኑ የአንደኛውን ሽጉጥ ጉዳይ በተመለከተም በዛሬው ዕለት መርማሪ ፖሊስ አንድ ተጨማሪ የጽሑፍ ማስረጃን ለፍርድ ቤቱ አቅርቧል። የጽሑፍ ማስረጃውም ሽጉጡን በ1998 ዓ.ም ለአቶ ልደቱም አስታጥቋል ከተባለው ብሔራዊ መረጃ ደህንነት አገልግሎት የተጻፈ ደብዳቤ ነው። ፖሊስ ባቀረበው የደህንነት አገልግሎቱም የጽሑፍ ማስረጃ መሰረት የአቶ ልደቱ ሽጉጥ ህጋዊ ትጥቅ አይደለም። ብሔራዊ ደህንነት አገልግሎቱም በዚሁ ደብዳቤው ለአቶ ልደቱም ሽጉጥ አላስታጠቅኩም፣ በሳቸው ስም የተመዘገበ ሽጉጥም የለም በማለት በጽሑፍ ደብዳቤው አስረድቷል። ከዚህ ጋር የሚነሳው ጥያቄ ሽጉጡ በአቶ ልደቱ ስም ካልተመዘገበ በማን ስም ከብሔራዊ የመረጃ ደህንነት አገልግሎት ወጣ የሚለው ጉዳይ ነው። የደህንነት መስሪያ ቤቱን ዋቢ ያደረገው የፖሊስ ማስረጃም ሽጉጡ በአቶ ልደቱ ስም ያልተመዘገበ መሆኑን ከማስረዳት ባለፈም ሽጉጡም አቶ ኢሳያስ ወልደ ጊዮርጊስ በተባሉ ግለሰብ የተመዘገበ መሆኑን አስረድቷል። አቶ ልደቱም ከዚሁ ሽጉጥ ጋር በተያዘም በተለይ ሽጉጡ ተመዝግቦ የተገኘው በአቶ ኢሳያስ ወልደ ጊዮርጊስ ስም ነው ከሚለው ማስረጃ ጋር በተያዘም ምላሻቸውን ሰጥቷል። አቶ ልደቱም አቶ ኢሳያስ ወልደ ጊዮርጊስ የቀድሞ የብሔራዊ መረጃ ደህንነት ምክትል ኃላፊ መሆናቸውን ገልጸው ሽጉጡንም ከእሳቸው እያገኙ መሆኑን አስረድቷል። አቶ ልደቱ አክለውም እሳቸው ወይንም አቶ ኢሳያስ ወልደ ጊዮርጊስ የቀድሞው የብሔራዊ መረጃ ደህንነት ምክትል ኃላፊ ናቸው። በመሆኑም እኔ ሽጉጡን ከብሔራዊ መረጃ ደህንነት አገልግሎት አገኘው ስል እንዳሏቸው ማሳያ ነው ሲሉም ለችሎቱ አስረድቷል። የሁለቱን ወገኖች ማስረጃና ክርክር ያደመጠው ፍርድ ቤቱም በተነሱት ጉዳዮች ዙሪያም ምላሹን ሰጥቷል። በዚህም አቶ ልደቱም የአያያዜ ሁኔታ ለኮቪድ-19 ተጋላጭ ያደርገኛል ብለው ላቀረቡት አቤቱታም ትዕዛዝን ሰጥቷል። በዚህም የፍርድ ቤቱ ትዕዛዝ አቶ ልደቱም ከጤንነታቸው ጋር በተያዘም ያላቸው ስጋት እንዲቀረፍ አያያዛቸው በምቹ ሁኔታ ይሁን ብሏል። ከዚህም በተጨማሪም ፍርድ ቤቱም አቶ ልደቱም ሕክምና የሚያገኙበት ሁኔታም እንዲመቻችም በዛሬው ችሎት ትዕዛዝን ሰጥቷል። በማሳረጊያውም ለመርማሪ ፖሊስ 7 ተጨማሪም የምርመራ ቀናትን በመፍቀድ የዕለቱን ችሎት አጠናቋል። ፖሊስ ከዚህ ቀደም በነበረው ችሎት በአቶ ልደቱ እጅ የኢትዮጵያ ህዳሴ እርቅና አንድነት የሽግግር መንግስት ማቋቋም የሚልና ሌሎች የፖለቲካ ሰነዶችንም ማግኘቱን መርማሪ ፖሊስ ለችሎቱ ማስረዳቱም የሚታወስ ነው። ከዚህ ቀደም በነበረው ሁለተኛው ችሎት አቶ ልደቱ የቀረቡት ያለ ጠበቃ ነበር።
ነበር ፍርድ ቤቱም በለቱም አቶ ልደቱ ለምን ያለ ጠበቃ እንደቀረቡ ጠይቋቸውም ነበር አቶ ልደቱም በሰጡት ምላሽ ሁለት ጠበቆችን አነጋግረው በጥብቅናው ለመቆም ፈቃደኛ አለመሆናቸውን ተናግረውም ነበር በጊዜውም ሌላ ጠበቃንም አነጋግረው እሺታውን ከገለጸላቸው በኋላ ጠበቃው በዚያው ተመሳሳይ ሰዓት የሰበር ሰሚ ችሎት ቀጠሮ ስላለው ወደዚያው በመሄዱ ምክንያት ለዛሬው እኔው ራሴ ልቅረብዬ ነው ወደ ችሎቱ የመጣሁት ሲሉም ማስረዳታቸው የሚታወስ ነው በዛሬው ችሎት ግን ለአቶ ልደቱ መንግስት ጠበቃና ቆሞላቸዋል አቶ ልደቱ አያሌው ሐምሌ 18 ቀን 2012 ዓ.ም ተብረት ነበር በፖሊስ ቁጥጥር ስር ያሉት በጊዜውም አቶ ልደቱ ተጠርጥረው በቁጥጥር ስር ያሉበት ምክንያትም ከድምጻዊ ሐጫሉ እንደሳ ግድያ ጋር በተያዘም በተነሳው አለመረጋጋት በቢሾፍቱ ከተማ በጥብጡን በገንዘብ ደግፈዋል በሚል ነው አቶ ልደቱ በደብረ ዘይት ወይንም ቢሾፍቱ ከተማ መኖሪያቸውን ያደረጉ መሆኑን መረጃዎች ያመለክታሉ በፌደራል ፖሊስ በቁጥጥር ስር ከዋሉ በኋላ ለኦሮሚያ ፖሊስ ተላልፎ መሰጠታቸው ታውቋል ምክንያቱ ደግሞ የተጠረጠሩበት ጉዳይ የፍርድ ቤት ትዛዝ ይወጣባቸው በዚያው በቢሾፍቱ ከተማ ፍርድ ቤት በመሆኑ ነው አቶ ልደቱ ረዘም ላለ ጊዜ ከፖለቲካው ዓለም ራሳቸውን አግለው ቆይቷል ሆኖም ለውጡን ተከትሎ በተለይ ከ2012 ሀገራዊ ምርጫ ጋር በተያዘም ምርጫው መራዘም አለበት የሚል ጽኑ አቋም ይዘው ምርጫ ቦርድንና ገዢው ፓርቲን በያዙት አቋም ሲሞግቱም ከርመዋል በጊዜውም የሀገሪቱም ነባራዊ ሁኔታ ምርጫ ለማካሄድ አይመችም ናም ምርጫው መራዘም አለበት በማለት ሽንጣቸውን ገትረው ሲሟገቱ የነበሩት አቶ ልደቱ የኮሮና ወረርሽኝ በሀገር አቀፍ ደረጃ ተከስቶ ምርጫ ቦርድ ምርጫውን ማካሄድ እንደማይችል ከገለጸ በኋላ ግን ሁለቱንም ፓርቲዎች ባሳተፈ መልኩ አንድ የሽግግር ሂደት መፈጠር አለበት የሚል ከረር ያለ አቋምን ይዘው በቃሉ ይህንንም ሐሳባቸውን አሉ ባሏቸው የሚዲያ ተቋማት ሁሉ ሲያስተጋቡም ከርመዋል የሐሳባቸው ዋነኛ ማጠንጠኛ ደግሞ ከመስከረም 30 2013 በኋላ አሁን በስልጣን ላይ ያለው መንግስት በስልጣን ላይ ለመቆየት ምንም አይነት ህጋዊም ሆነ ፖለቲካዊ መሰረት የለውም የሚል ነው አቶ ልደቱ ሐሳባቸውን በማስረዳት ሰፊይት ያገኙት የዛሬ 2 ወር ከጆር መሐመድ ጋር በኦኤምኤን ቴሌቪዥን ጣቢያ በቀረቡበት ወቅት ነበር ያን ጊዜ ሁለቱ ፖለቲከኞች መንግስት በኮሮና ምክንያት ምርጫውን ካራዘመ ሌሎች የሀገሪቱን የፖለቲካ ኃይሎች ባሳተፈ መልኩ የሽግግር መንግስት ማቋቋም አለበት በሚል የሐሳብ ማጠንጠኛ ሙያይታቸው የሚታወስ ነው አቶ ልደቱ ሆነም አቶ ጆር በተለይ ከመስከረም 30 በኋላ በስልጣን ላይ ያለው መንግስት ህጋዊነት አይኖረውም በማለት የያዙት አቋም በበርካታ የፖለቲካ ኃይሎች ብዙም ተቀባይነት ያገኛል ነበር ሁኔታው ስሜት የተጫጫነው ነው ሀገሪቱንም ወደ ከፍተኛ አለመረጋጋትና ፖለቲካዊ ቀውስ ውስጥም ይከታል በሚል በርካቶች በእናቶ ለደቱ አቋም ስጋታቸውንም ሲገልጹ ነበር ሰነ ጊዜም